ጤና ይስጥልኝ ጓደኞች እንዴት ናችሁ? ደህና ናችሁ? የሀገሬ ልጆች እንዴት ናችሁ? እኔ የድንግል ማርያም ልጅ ከአጥናፍ እስከ አጥናፍ የተመሰገነ ይሁን በጣም ደህና ነኝ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መዋደድ፣ መተዛዘን፣ መከባበር፣ ማስተዋልን እግዚአብሔር ያድልልን። አዲሱ ዓመት የፍቅር የሰላም የአንድነት ይሆንልን። ጓደኞቼ ዛሬ ይዤላችሁ የመጣሁት እንግዲህ አነባበሮ ነው። አነባበሮ እንዴት ቤቴ ውስጥ እንደማዘጋጅ ነው የማሳያችሁ። አነባበሮ ስሰራ አራት ካፕ የጤፍ ዱቄት ሁለት አይነት ነው። ሁለት ብርጭቆ ጥቁር፣ ሁለት ብርጭቆ ነጭ ጤፍ ነው ያደረኩት። እሱን አደርጋለሁኝ። ሁለት አይነት ጤፍ ነው እና እንደገና ሁለት ብርጭቆ መሶሎኒ ዱቄት አደርጋለሁ። ከዛ ሁለት ማንኪያ እርሾ ነው የምጨምረው። ሁለት ማንኪያ እርሾ የምጨምረው የፈረንጅ እርሾ ነው። የእንትኑን አይደለም፣ የእንጀራ እርሾ አይደለም የምጨምረው፣ የፈረንጅ እርሾ ነው የምጨምረው። ሁለት የሻይ ማንኪያ እሱንም አደርጋለሁ። እንደዚህ ያደርግና ከዛ እሱን ካደባለኩት በኋላ ደግሞ አንድ ላይ ሚክስ ካደረኩት በኋላ ጨው ጨምራለሁ። አንድ የሻይ ማንኪያ ሩቡን ማለት ነው፣ ሩቡን የጨመርኩት። አሁን ውሃዬን ጨምርና ውሃ የምጠቀመው ለሰስ ያለ ውሃ ነው። ለሰስ ያለ ውሃ ነው የምጠቀመው እዚህ ጋር ስጠቀም ማለት ነው። እና እጄን ታጥቤ ነው የማቦከው። እኔ ጓንት መጠቀም ብዙ ደስ አይለኝም። እጄን ታጥቤ ስሰራ ነው ደስ የሚለኝ። አይመቸኝም በጓንት መስራት፣ ለዛ ነው። አሁን ይህንን ሽት አድርጌ አቦከዋለሁ በደንብ አድርጌ ራሴን በራሴ ስለምቀርጽ ይቅርታ። ግን ትንሽ ቀጠን እናደርግና ከዛ በኋላ ላይ ከቦካ በኋላ ትንሽ ጥቁር አዝሙድ ጨምርበታለሁ። በደንብ መታሸት አለበት። በደንብ ሲታሽ ቆንጆ ይሆናል። አንድ ጀስ ደግሞ ቦታ የምችል እንደዛ ይቅርታ። በደንብ አሽቼው እመለሳለሁ። ይሄ ጓደኞቼ አሁን በደንብ አውቅቼዋለሁ። እንደዚህ አድርጌ ተወዋለሁ ማለት ነው። ብዙም አልወፈረም፣ ብዙም አልቀጠንም። እንደዚህ ነው መሆን ያለበት። ቆንጆ ሆኗል እና ትንሽ ጓጉላ ነገር አለው። እሱ ደግሞ አሁን ኩፍ ሲል ራሱ ይጠፋል፣ ስሙዝ ይሆናል ማለት ነው። ይኸው እንደዚህ ዳርዳሩ ሙልጭ አድርጌ ካጸዳሁት በኋላ አሁን እንደዚህ ሽፍን አድርጌ በአንድ ጊዜ ስለሆነ ነው ሳጸዳው ምናምን እንዳሳየኋችሁ እንደዚህ ሽፍን አድርጌ አስቀምጠዋለሁ። አሁን ራሱ ኩፍ ማለት እየጀመረ ነው። ሴ አሁን ኩፍ ሲል ተመልሼ እመጣለሁ። ጠብቁ። ይኸው ተመልካቾች እንግዲህ ኩፍ ብሎ ተመልሻለሁ። ጥቁር አዝሙድ ትንሽ ተጨምሮበት እና በደንብ ነው ኩፍ ብሎ ይኸው እዚህ ድረስ ኩፍ ብሎ ተመልሶ ነው። ያው ጥቁር አዝሙዱን አሽቼ ነው የጨመርኩት። መታሸት አለበት። ጥቁር አዝሙድ ከመግባቱ በፊት ጣዕሙ በደንብ እንዲወጣ አሽቼዋለሁኝ። ከጥቁር አዝሙዱ ጋር አብሮ እንትን አለው፣ ነጭ አዝሙድ አለው። ነጭ አዝሙድ ትንሽ ደባልቃለሁ። ሁልጊዜም እኔ ጥቁር አዝሙድ ሳስቀምጥ ነጭ አዝሙድ ደባልቄ ነው የማስቀምጠው። ልክ እንደዚህ ማለት ነው። ይኸው እዚህ ጋር እንደምታዩት እንደሱ አድርጌ ነው የማስቀምጠው። ይሄ ሊጦ ኩፍ እስከሚል ድረስ ትንሽ ይብላለን፣ ጣዕሙ ይወጣል ማለት ነው። የጥቁር አዝሙዱ ጣዕሙ ይወጣል። ስላሸሁትም አሁን ቶሎ ይብላለን።
አሁን እንግዲህ ተጣዱ ራስማና ደምስካከር አሳያችኋለሁ። ይቆጥልኝ እንግዲህ ያው ምጣዴ ሰምታለች አስሽታለሁኝ። አሁን መጋገር ልጀምር ነው ማለት ነው እንግዲህ። ያ ወፍራም ስለሆነ ወፈር ደግሞ ማለበት ያው እንትን ወፈር ያለ አነባበሩ እንዲሆን ማለት ነው። ይሄን ይመስላል። ቆንጆ አይን ያጣ ነው። ሲበስል ደግሞ አሳያችኋለሁ። ይሄው ቆንጆ ሆኗል። አንድ እጅ ስለሆነ እንግዲህ እንደዚህ አውጣውና ሁን እናደርጋለሁ። አሁን እንደገና ሌላ አዞራለሁ ማለት ነው። በትልቅ ማዞሪያ ያደረኩት ያው ወፈር ስላለ ብዙ ሊጥ ስለሚያስፈልግ ነው። አሁን እዚህ ላይ ምን አደርግበታለሁ? አንዱ እንጀራም ጥቼ ደርበዋለሁ ማለት ነው። አንድ እጄ ካሜራ እንት ስለያዝኩኝ ሶኬ ምንም አይሆንም። አንድ እጄ ካሜራ ይዣለሁ ለዛ ነው እንደዚህ የሚሆነብኝ። ይበስ ሲበስል ቆንጆ ነው የሚሆነው። እንደዚህ ያደርገውና አሁን ከርነዋለሁ ማለት ነው። እዚህ ትንሽ ቡና ተገልብጦ ሰት አሁን ደግሞ ሲበስል አሳያችኋለሁ። አሁን ይሄንንም አወጣዋለሁ ማለት ነው። ይሄንን አወጣውና ልክ መጀመሪያ እንዳደረኩት አሁንም አሰፋና ይሄንን ራሱን እደርባለሁ። አሁን በአንድ እጄ ስለሆንኩኝ ሁለቱን ይሄን ለመደረብ ስለሚያቅተኝ ደርቤ ደግሞ አሳያችኋለሁ። ይሄ አሁን ሶስተኛ ደረብኩ ማለት ነው። ሶስተኛው ነው ደረብኩት። በዛው ላይ ነው ከምጣዱ ላይ ሊጥ እናደርጋለን። እንጀራውን እንደዚህ በአይኑ በኩል ነው ቁጭ ብናደርገው። ሁለተኛውን እንደዚህ እንጋግረውና እንጀራውን ምጣዱ ላይ እናደርግና እንደገና ይሄ ሁለት የተጣበቁትን ወስደን እንደገና ደግሞ አሁን እንደዚህ በአይኑ እላው ላይ ቁጭ እናደርግበታለን። አሁን በደንብ ቆንጆ ሆኖ እንትን ይላል። ደግሞ ይሄ ሲበስል ደግሞ አሳያችኋለሁ ማለት ነው። አሁን ይሄ እንዴት እንደሚላያችሁት አሁን ይሄንን ሲበስል ደግሞ አሳያችኋለሁ። ይሄው እንደዚህ በስሏል። አሁን ላውጣው ነው ደግሞ አሁን ሁለት እጅ ነኝ። ያው እንደዚህ ሆኗል። አሁን ደግሞ አንድ ሞሮ ደርበበታለሁ። አሁን ይችኛዋን ትንሽ ቀጠን ነው ማደርጋት፣ በእጄ ነው ማዞረው። ለምን በጣም መስፋት የለበትም። እንደዚህ አድርጌ በእጄ አዞረዋለሁ። ትንሽ ሳሳ ማለት አለባት። እጄን ታጥቤያለሁ። እንደዚህ እናረጋትና ሳሳ እናረጋታለን። ሙሉንም ማረግ ትችላላችሁ። እኔ ግን የማደርገው እንደዚህ ስለሆነ ነው። አረጋ ሰፋትና ሙሉ ለሙሉ ከተዳረሰ በኋላ እንደዚህ ታያችሁ፣ ሙሉ ለሙሉ ተዳርሷል። አሁን እንደዚህ ከሆነ በኋላ ምን አደርጋለሁ? ያኛውን ያነባበርኩትን አመጣና እዚሁ ላይ አደርገዋለሁ ማለት ነው። ከዛ ይሄን አምጥቼው እንደገና እዚህ ላይ ቁጭ አረጋለሁ እንደዚህ ማለት ነው። አሁን አነባበሮ ሆነ አይባልም።
ሲበስል ደግሞ አሳያቸዋለሁ። ያው እንደዚህ በስሏል። ቆንጆ ነው የበሰለው። ያው አሁን እዚህ ላይ ጨው፣ ኮራሪማ እና በርበሬ አድርጌ አዘጋጅቼ ነው የመጣሁት። ይሄን አንድ ላይ አደባልቀውና እዛ እዚህ ላይ ቅቤ ጨምርበታለሁ። ተውራፍ በጣም ደስ ይላል። ቆንጆ የአነባበሮ ሽታ ደስ ይላል በጣም። ትንሽ መታ ሲደረግ ቆንጆ ነው። ብዙ ይመስላል ግን ትንሽ ነው ያደረኩት። እጄን ታጥቤያለሁ በጓንት ማድረግ ስለማልችል ነው። ከዚህ በጣ ከጨመርንበት ይበዛበታል። ስለዚህ ቹናም ጠፍቼ ጠፍዋለሁ ማለት ነው። ተዘጋጅቷል። ከላዩ እንግዲህ ይሄንን ይመስላል። ከውስጡ ደግሞ እስቲ እንየው። ይሄንን ይመስላል። እንዴት ትልቅ ረዝም እንደሆነ ይዩት። በዚህ ይመስላል እንግዲህ ይኸውላችሁ። እንግዲህ ቪዲዮን ከወደዳችሁት ላይክ፣ ሼር ኤንድ ሰብስክራይብ ማድረግ አትርሱ። በሚቀጥለው ሌላ ቪዲዮ ይዤ እስከምመጣ ድረስ ሰላም፣ እግዚአብሔር ከኔም ከእናንተም ጋር ይሁን። ደህና ሁኑ።